አንደኛ የአሜሪካ ኮንግረስ ኤችአር 128 በመባል የምታወቀው ለማጽደቅ ያሳለፈው ውሳኔ በእኛ በኩል ወቅታዊ ያልሆነና ያልተገባ እንደሆነ ነው የምንገልጸው። ምክንያቱም ደግሞ በኢትዮጵያና በአሜሪካ ማዕከል በጣም የቆየና ጥሩ የሚባል የሁለትዮሽ ግንኙነት በጋራ ጥቅም ላይ የተመሰረተ ግንኙነት አለ። በሌላ በኩል ደግሞ በአሁኑ ጊዜ ይሄ ውሳኔ ያነሳቸው ጉዳዮች እንደ መንግስት ቀደም ብለን እኛ ራሳችን ለይተን እየሰራንባቸው ያሉ ጉዳዮችና ብዙ ለውጦችም የታዩበት እንደሆነ ነው የሚታወቀው። ስለዚህ ወቅቱን እየጠበቀም አይደለም ተገቢም አይደለም። በእኛ በኩል እንደምታወቀው በህገ መንግስታችን ላይ በግልጽ እንደተቀመጠው የሰብአዊ መብት ማክበርና ማስከበር እንዲሁም ደግሞ የመልካም አስተዳደር ማስፈን ዲሞክራሲን መገንባት ግዴታችን ነው። እንደ መንግስት ህዝብ ሲያነሳ በነበረው ጥያቄ መሰረት እነዚህ ችግሮች እንዲፈቱ መንግስት ቆጥቶ እየሰራ እንዳለ ነው የሚታወቀው። በዚህ ሁኔታ ውስጥ ነው እንግዲህ ይሄ ውሳኔ እየተላለፈው። እንዳውም ደግሞ በቅርብ ጊዜ ሰላማዊ የሆነ የስልጣን ሽግግር የተካሄደበትና አዲሱ ጠቅላይ ሚኒስትራችን ክብር ዶክተር አብይ አህመድም በንግግራቸው በግልጽ እንዳስቀመጡት በሰባዊ መብት አጠባበቅ እንዲሁም ደግሞ በዲሞክራሲ ምህዳር ማስፋት ላይ ትኩረት ተሰጥቶ እንደሚሰራ ይህንን ደግሞ ከዚህ በፊትም ግልጽ እንዳደረገን ከአጋር ከሆኑት ወዳጅ አገራት ጋርም እየሰራን እንዳለና አሜሪካ መሄድን በግልጽ እንደምታውቅ ይታወቃል። ስለዚህ ይሄኛው ውሳኔ አንደኛ የአሜሪካ መንግስት አቋም ነው ወይ ደግሞ ህግ ነው ብለን መደምደም አንችልም። ይሄ የአቋም መግለጫ ነው የኮንግረስ አባላት ያም ደግሞ አብዛኛው ለምሳሌ የኮንግረስ አባላት ውስጥም የሴኔት አባላት ያፈጻሚው አካል አባላት እየተቃወሙት ይሄ በአሁኑ ጊዜ ኢትዮጵያ ብዙ ለውጥ ያመጣች ስለሆነ በአሁኑ ጊዜ መጽደቅ የለበትም እየተባለ ነው። ይሄ እንግዲህ አንዳንዶቹ መራጮችን ለማስደሰትም እንዲሁም ደግሞ አንዳንድ የፖለቲካ ትርፍ ለማግኘት የሚወተውቷቸው ተቃዋሚ ዲያስፖራ አባላትም ስላሉ የተወሰኑ ማለት ነው እነሱን ለማስደሰት የተወሰደ ነውና በኢትዮጵያ ውስጥ ሊተጽኖ ያሳድራል ብለንም አንጠብቅም። የኛ አለቃችን እና ተጠያቂነታችን ለህዝባችን ነው። እንደምታወቀው ህዝቡ ሲያነሳ በነበረው ጥያቄ መሰረት ደግሞ የነበሩ ክፍተቶች አሁን መንግስት ምላሽ የሰጠ ስላለ ትልቅ ችግር የሚፈጥርም አይደለም። ከአሜሪካ መንግስት ጋር እንደምታወቀው ኢትዮጵያ ከምስራቅ አፍሪካ ትልቋ የጸረ ሽብር አጋር እንደሆነችና ይሄንን ደግሞ አጠናክረን የምንቀጥል መሆኑን ነው የምንገልጸው። በዚህ አጋጣሚ በኢትዮጵያ ውስጥ እየታዩ ያሉት ለውጦች እውነት ነው ችግሮች ነበሩ። እነዚህን ችግሮች ደግሞ መንግስት ኃላፊነት ወስዶ ለመፍታት የወሰዳቸው እርምጃዎች ትላልቅ የሪፎርም እርምጃዎች ለውጥ ያመጡ ስለሆኑ እነዛን በመደገፍ ይሄንን ውሳኔ ውድቅ እንዲደረግ በጣም የተከራከሩ የኮንግረስ አባላት የሴኔት እና የአስፈጻሚው አካል አባላት አሉ። እነሱን በዚህ አጋጣሚ ማመስገን እንወዳለን። ነገር ግን ደግሞ አንዳንድ አካላት ህዝባችንን በማደናገር ይሄ ትልቅ ተጽዕኖ ያሳድራል ብሎ የሚያራግቡ አካላት አሉ። ይሄ ከማደናገር ውጪ ምንም የሚያወጣው ለውጥ የለም። በሁለቱ ሀገራት መካከል ያለው የሁለትዮሽ ግንኙነት ተጠናክሮ ይቀጥላል። የኢኮኖሚም ሌሎች በዲሞክራሲ ግንባታ ላይ የነበረው ትብብርም ተጠናክሮ የሚቀጥል ይሆናል። መሬት ላይ ያለውን ችግር የሚፈታው ግን የኢትዮጵያ ህዝብ እኛ ከኢትዮጵያ ህዝብ ጋር ሆነን መንግስት እየወሰዳቸው ያሉ እርምጃዎች እንደሆኑ መግለጽ ፈልጋለሁ።